የጋራ ስራ መንፈሳና እንዱም መስፈርቶቹ ምስጋና ሁሉ በተከበረው መጽሐፉ ቁል ይዕመሉ ፈሰየራ አላሁ ዓመለኩም ወረሱሉሁ ወልሙእሚኑነ ወሰቱረዱነ ኢላ ዓሊሚ ልገይብ ወሸሃደቲ ፈዩነቢኡኩም ቢማ ኩንቱም ተዕመሉን ላለው ለዓለማቱ ጌታ ይገባው ትርጉሙን በላቸውም ስሩ አላህ ስራችሁን በእርግጥ ያልና መልእክተኛውና ምእምናንም እንደዚሁ ያሉ ሩቁን ቅርቡንም ሁሉ አዋቂ ወደ ሆነው አላህ በእርግጥ ትመለሳላችሁ ሰርቶ የነበረውንም ሁሉ ይነግራችኋል ማለት ነው። ብቸኛ ከሆነው ለሱም አጋሪ ከሌለው አላህ በስተቀር በእውነት የሚያመልኩት አምላክ እንደሌለ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና መልእክተኛ በመሆናቸው እንደዚሁ መሰክራለሁ። ጌታዬ ሆይ በርሳቸው ቤተሰቦቻቸው በባልደረቦቻቸው እስከ ዕለተ ቂያማም ድረስ በተከተሏቸው ሰላም እዝነትህ እና ምህረትህ ይውረድ። ከዚህም በመቀጠል አንድ ማህበረሰብ የሚገነባው በቃላትና በመስፈርቶች ብቻ ሳይሆን በስጦታ እንዲሁም መስዋዕትነትን በመክፈል እና በእውቀት ነው። ለአንድ ህብረተሰብ ግንባታና ብልጽግና መሰረቱ ንቃቂ ያልጎደለው የታታሪነት ገጽታ ነው። አላህ ስብሓን ወተዓላ ትርጉሟ የምትከተለው የሆነችን አንቀጽ አስፍሮ እናገኛለን። በላቸው አላህ ስራችሁን በእርግጥ ያልና መልእክተኛውና ምእምናንም እንደዚሁ ጉያ ያሉ ሩቁንና ቅርቢቱንም ሁሉ አዋቂ ወደ ሆነው አላህ በእርግጥ ትመለሳላችሁ ሰሩትም የነበራችሁትን ሁሉ ይነግራችኋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ አዘ ወጀለ አንዳችሁ ስራን በሚያከናውንበት ጊዜ አሳምሮ እንዲሰራው ይወዳል። ሃይማኖትና አገር ወዳድነት በአንድ ላይ ታታሪነት ለአባደርነት ስራንና ምርትን ከኛ ይጠብቃሉ። በተለይም የስራና አጣርቶ የመስራት ሃይማኖት የሆነው ሃይማኖታችን ወይም እስልምና ሃይማኖት በተለየ መልኩ የተጠቀሱትን ጉዳዮችን እንድናከናውን ያዘናል። አንድ ግለሰብ በማህበረሰቡ መዋቅር መሰረታዊ አካል ነው ስንል ከዚህ ግንባታ ያለው እውነተኛ ሚና ምሉ ሊሆን የሚችለው ከማህበረሰቡ አባላት ጋር በሚፈጽመው ተግባሩ ብቻ ሊሆን ይገባል። አንድ ሰው ብቻውን አንዳንድ ነገሮችን ማከናወን ቢችልም ሐሳቡ ከሌላው ሐሳብ ጥረቱም ከሌላው ስራ ወይም ጥረት ጋር ሲዋሃድ ግን ስኬቱ የበለጠ ታላቅና ጥቅሙም እጅጉን የሰፋ መሆኑ ጥርጥር የለበትም። በመሆኑም የእስልምና እምነት ለጋራ ስራ ልዩ ክብር የሰጠው ከመሆኑም በላይ ኃይልን ለማጠናከር እንዲሁም ወኔዎችን ለማሰባሰብ ታላቅ ሚና ያለው መሆኑን ያረጋግጣል። ይህንንም ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። በበጎ ነገር አላህን መፍራትም ተረዳዱ፣ ግን በኃጢአትና ወሰን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣት ብርቱ ነውና። የቁርአንን አንቀጾች የሚመራመር ሰው የጋራ ስራ መንፈስ እንድናሰራጭና ስራዎችን በአንድ ላይ እንድናከናውን የሚያዙት አንቀጾች የተለያዩና በጣምም በርካታ መሆናቸውን ሊገነዘብ ይችላል። መልእክቱን አላህ አዘ ወጀለ አምልኮቱን እንዴት እንደምንፈጽም ትርጉሟ የምትከተለዋ በሆነችው አንቀጽ ነግሮና፣ እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ቅጣት እንድትጠነቀቁ ይከጀላልና። ከሃይማኖት ስርዓተ ምሉ እጅጉን ታላቅ ስለሆነው ስለ ስግደት ሲያዘንም እንደዚህ ይላል፣ ሶላትንም በደንቡ ስገዱ አላት። ስገዱ የሚለው ቃል ትእዛዙን የሚፈጽሙ ሰዎች በጋራ የሚያከናውኑ ቡድኖች መሆናቸውን ያረጋግጣል። በሌላ አንቀጽም ትርጉሟ የምትከተለውና እናገኛታለን፣ እናንተ ያመናችሁ ሰዎች ሆይ በስግደታችሁ አጎንብሱ፣ በግንባራችሁም ተደፉ፣ ጌታችሁንም ተገዙ፣ በጎንም ነገር ስሩ፣ ልትድኑ ይከጅላችኋልና።
እንዱም በሌላ አንቀጽ ነብያችን ሰለላሁ ዐለይሂ ወሰለም ተነጋሪ በማድረግ ትርጉሙ የሚከተለው የሆነውን እናገኛለን። ነፍስንም ከነዚያ ጌታችን ፊት ወደታውን የሚሹ ከሆነው በጧትና በማታ ከመገዙት ጋራ አስተጋስ የቅርቢቱንም ይወት ለመሻት ወይም የምትሻውን አይኖች ከነሱ ወደ ሌላ አይለፉ። ልብንም እኛን ከማስተዋስ የዘጋነውን ፍላጎቱንም የተከተለውን ነገሩም ሁሉ ወሰማላፊ ሆነውን ሰው አትታዘዝ። እንዱም በሌላ አንቀጽ ይህንኑ ጉዳይ ሲያረጋግጥ አላህ ሱብሃነሁ ወተዓላ ትርጉማ የምትከተለውን አንቀጽ አስፍሮ እናገኛለን። አላህና መልእክተኛውን ታዘዙ፣ አትጨቃጨቁ ፈራላችሁና ኃይላችሁም ትሄዳለችና፣ ታገሱ አላህ ከታጋሾች ጋር ነውና። ስራውን ማከናወን በዚህ አይነት የጋራ መንፈስ ኃላፊነት መወጣት ከአንድ ማህበረሰብ ልጆች መካከል ያለውን የመዋደድ የመፋቀር የወንድም ተማማችነትና የአንድነት ስር የሚያጠናክር መሆኑ አያጠራጥርም። ይህንንም ታላቁ አላህ ትርጉሟ የምትከተለው በሆነችው አረፍተ ነገር አስፍሮት እናገኛለን። በአንድ አምላክ የማመን ግጋት አንድ መንገድ ስትሆን የሃይማኖታችሁ ናት ማለት ነው። እንዲሁም እንዲህ የሚለው ኩኩ ታም ነቢያችን ሰለላሁ ዐለይሂ ወሰለም ቃልም እውነት ይረጋገጥበታል ወይም ይሆንበታል። የመምናን መዋደድና መተዛዘን እንዲሁም መተሳሰብ ምሳሌ አንድ የሰውነት ክፍል ሲታመም ሌሎች አካላት በመታመምና ወይም በመሰቃየት እንደሚጠራሩለት አካል ነው። አንድ አስተማሪ ስለ አንድነት አስፈላጊነት እሱም የኃይል ምንጭ ስለመሆኑ በአንጻሩም ደግሞ መለየት አደገኛ መሆኑንና እሱም የመበታተንና የጥፋት መነሻ መሆኑን ለልጆች ማስተማር ባሰበበት ወቅት እቅፍ እንጨቶችን አመጣና እነዚህን እቅፍ እንጨቶች በአንድ ምት ወይም በሁለት ምት ሊያፈርስ የሚችለው ማን ነው ሲል ጠየቀ። ሁሉም ወከሩ፣ ለማንም አልተሳካም። በኋላም ይህን እቅፍ እንጨት ፈታና ለተማሪዎቹ አስከፋፈላቸው። ለእያንዳንዱ ሁሉም ያለ ችግር ይህንን እንጨት ወይም የሰጠውን እንጨት ሰበረ። ያን ጊዜም የሚከተለውን ግጥም አነበበላቸው። የጦር ዛቢያዎች በተሰባሰቡ ጊዜ ከመሰበር አሻፈረኝ ይላሉ፣ በሚለያዩ ጊዜ ግን ለእያንዳንዷ ትሰበራለች። ቁርአንን ወይም ቁርአን ለጋራ ስራ እንዲነሳሳ የሚገፋፉና ተላላቅ አላማዎች ለማሳካት ከፍተኛ ሚና እንደሆነ የሚጠቁሙ በርካታ አስደናቂ ምሳሌዎችን አስፍሮ እናገኛለን። እነሆ ኢብራሂም አላህ ሱብሃነሁ ወተዓላ የተከበረውን ካዕባን እንዲሰሩ ባዘዛቸው ወቅት ወደ ልጃቸው እስማኤል በመሄድ አላህ አንድ ስራ እንዳከናውን አዘዘኝ አሉ። እስማኤልም ጌታ ያዘዘን ስራ እንጂ አሉ። ኢብራሂምም ታግዘኛለህ ሲሉ ጠየቁ። እስማኤልም ማግዛለሁ አሉ። ኢብራሂምም አላህ ከዚህ ቦታ ላይ ቤተ ጸሎት እንዲሰራ አዞኛል አሉ። ከዚያም በኋላ ሁለታቸውም የቤቱን መሰረቶች ከፍ ማድረግ ጀመሩ። እስማኤል ከያቅጣጫው ድንጋይን ሲያመጡ ኢብራሂም ግንባታውን ተያዙ። ሁለቱም ተባብረው በመስራታቸው የመጀመሪያውን የምድር ቤተ ጸሎት አነጹ። ይህንንም ታላቅ ሁኔታ እና አቋም አላህ በቁርአን ዘላለም እንዲታወስ በሚከተለው አይም ትርጉማ የምትከተለው ሆነቸው አንቀጽ አስፍሮት እናገኛለን። ኢብራሂምና እስማኤልም ጌታችን ሆይ ከኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶቹን ከፍ ባደረጉ ጊዜ አስተውስ። በካፍ ምዕራፍ አላህ አዘ ወጀለ በዙልቃርናይን ታሪክ አማካይነት ስለ ትብብር መተጋገዝና ስለ ጋራ ስራ መንፈስ የላቀ አርአያነት ያለው ምሳሌ አስፍሮ እናገኛለን። ታሪኩ ስለ አንድ ንጉሥ ሲሆን በአንድ ወቅት በጉዞ ላይ ያለ እሱ የማያውቃቸው እነሱም የማያውቁት ወደሆኑት ህዝቦች ደረሰ። ያን ጊዜ እነሱ እርዳታ ጠየቁት፣ እሱም እርዳታውን ተቀበለ። ይሁን እንጂ እንዲያግዙት መስፈርት አስቀመጠ። ሁሉም ተጋግዘው እጅና ጓንት ሆነው በመስራታቸው እነዚያን ሰዎች ከያጁጅና ማጁጅ አደጋ የሚጠብቃቸውን ያንን ታላቅ ግዙፍ ሊያንጹ በቁ። ይህንንም ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተሉ ወይም የሚከተሉት በሆኑት አንቀጾች አስፍሮታል።
ودزاي مجبيان بررسك زيت قرشكا باللات من جوست ستقابا غنيات باتكا بوامز ووچا غنيا زولكارنين هوي ويم بمقدل تقطالك ويم بنسو ملكام النقر ممارك انتسر اللالنو يبدل انسو امه ودفتن قطالن كزيام ودقيتاو يملسال برتونم قطاتي قطالالا يام منو سو امه ملكام نمسرا يسرا كمن داب كل ملكام يتون قنطالكو لرسوم كتزازاتشن غرن نغرن نازوالن على كزيام منقدون وده مسراك قطالا وده صحيح موجة عبر الرسم كذي لنسو ببتاتشوا مكلا يالا درغن لاتشو سويش زند ستواتا اغنيا نغرون دزيونو رسوم زند بالو ونغر خلو برغت باوقت كببن كزيام وده سميناك تاتشا منقدون قطالا بولتو قراش مكاكل بدر رسا كزي اقرابيا چون اگر لما اوكوك ويم لما اوكيم مايكا ربوز بوچا گنيا زلقارنين هوي عجوجنا ما عجوجي عبالاشوچنا چوننا تنيا ناكن نسو مكاكل قدي بنتا در گزن دي گبرنا در گلن آلو آلا گتاي برسويا سمچن حابت کنانت گبر بلاچنو سلزي بغلبت گزوين بنانتنا بنسو مكاكل برتون قدي بادر قالونا يبرتون تلالا قراجوش ستون علاچو بولتو قربتاوش اچاف مكاكل باستكاكل اگزي انافو انافو علاچو برتون برتون سات بادر رگ اگزي يقلتونا سستون برسولا فسوالونا علاچو عجوجنا يا عجوج لواتو تموانا شمكور لادر قلت علچالو كلم الله موسى مدغمو እንደዚህ በማለት አላህን ለምነዋል ሙሳም አለ ጌታዬ ሆይ ልቤን አስፋልኝ ነገሬንም ለኔ አግራልኝ ከምላሴም መኮላተ ፍንፍታልኝ ንግሬን ያውቃሉና ከቤተሰቦቼም ለኔ ረዳታ አድርግልኝ ወንድሜን አሩን ኃይልም በሷ አጠንክርልኝ በነገሬም አጋራው ብዙ እናጠራህ ዘንድ ብዙም እናሳህ ዘንድ አንተ በእኛ ነገር አዋቂ ነህና عندهم بالات رمضان النبي ياوي التاريخ يمي مرام مرسو بنبي ياچن صلى الله عليه وسلم نابال دربوچو يلت ألت نورو سلا تببر سلا متقاقزنا سلا قارا سرا انصبارا كمرافو چنبس فيا گنيا كرسا اچوا الله يوددنا عثمان بن عفان اندهلالو انيا بالا يونبين بكتمامون بغزو ينبي ياچن بال دربوچ نبر سا اچوم بتكتوم ببزوم يازنانو نبر ባልደረቦቻቸው እንዳሉት ነብያችን ሰለላሁ ዐለይሂ ወሰለም በስራና በግንባታ ይጋሯቸው ነበር በጋራ እንዲሰሩ የሚያዟቸው ነበር በራ ኢብኑ አዚብ የተባሉት ባልደረባ ስለ ኸንደቅ ጦርነት ሲያብራሩ እንዲላሉ በአህዛብ ቀን ያላ መልክተኛ ፈርስ ያመላልሱ አፈር ሆዳቸውን ነጭነት ሸፍኖት አይቻለሁ እንዱም እንዲሉ ሲሉ ሰምቻለሁ ጌታችን ሆይ ያ አንተን ቀን መንገድ ممرات باينور نروك من قد بالتمران نبه مصواتم انساتم سكدتم من نادر سم نبه بنيالاي ارغاتان اورج تلاتنم بمنگناني بات وقت كمبراتشننات انكر نزياء يبدلوت تقاتا در رسوبن نسوم بايمانو تاچن فتنا ليادر سو بتدر سو كزينيا شافرن آلن كرساتشو اللا يوددنا سيدنا سلمان الفارسي ከባርነታቸው ነፍሳቸውን ለመታደግ 300 የተምርፍ እንዲተክሉ በታዘዙ ጊዜ ነብያችን ለባልደረቦቻቸው አለይሂ ሰላቱ ወሰላም ወንድማችሁን ከዙ አሉ። ሰልማንም እንዳሉ የተምሩን እንቡጥ ባልደረቦቼ አንዱ 30 አንዱ 15 አንዱም 10 እንዱም ሌላው ይቻለውን ያላመጡልኝ በመጨረሻም ሙሉ 300 የሚሆኑ እንቡጦችን አሰባሰብኩ። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም ለያንዳንዱ ቁምቡት ወርጓድ ቆፍርለት በጨረስክም ጊዜ ናና ንገረኝ አሉ። ያን ጊዜ ባልደረቦቼ ያገዙኝ ለ300 ቁፍሎች ወርጓድን ቆፈርኩኝ በጨረስኩም ጊዜ ወደ ነብያችን እየነገርኳቸው ከኔም ጋር መጡናኛ እየሰጠናቸው ሙሉ 300ዎችን ፍሎች ተከሉ። ነብያችን ሰለላሁ ዐለይሂ ወሰለም በተለያየ አቋም በተለይም ደግሞ በችግር ጊዜ የሚከናውኑትን ያሻሪያን የጋራ ስራ መንፈስ እንዲበማለት በከፍተኛ ደረጃ ድንቀውታል።
አሻሪዎች በጦርነት ጊዜ ስንቃቸው ሲጓደል ዱም በከተማ አቀለባቸው ሲመናመን ያላቸውን ሁሉ በአንድ ጨርቅ ያከማቹና እንደገና በየቃቸው ይካፈሉታል። እነሱ ከኔ ወገኖች እኔም ከነሱ ወገን ይህን ቃሌን ተናገርሁኝ ለኔና ለእናንተም ካላ ዘንድ ምሕረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያችን በመልክተኞች መደምደሚያ በመሆኑት በሰይድና መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸው ላይ ይውረድ። ሙስሊም ወንድሞች ሆይ እኛ እውን እንዲሆን ጥረት የምናደርገው የጋራ ስራይ የሚገነባውን እንጂ የሚያፈርሰውን አይደለም፣ የሚያዋህደውን እንጂ የሚለያየውንም አይደለም። እሱ ምግጋትን መሰረት ያደረገው ከአንድ ማህበረሰብ ልጆች መካከል ያለው ክብረተ ሰብ ወይም ትብብር ሲሆን ከመካከላቸው ችግረኛና ራብተኛ እንዳይኖር የሚያደርጉት ትብብር ነው። ወይንም እውቀትና ትምህርትን መሰረት ያደረገው ሲሆን ሳይንቲስቶች በቤተ ሙከራቸው እንዲሁም ተማሪዎቹ በጥናታቸው መካከል የሚያደርጉት ትብብር ነው። ወይም ሀገራዊ ጉዳይ መሰረት ያደረገው ሲሆን በአገር ተሐድሶና በተለያዩ ዘርፎች ማህበረሰቡን ለማበልጸግ የሚደረገው ትብብር ነው። በአንጻሩም ግድያን፣ ማፍረስን፣ ደም ማፍሰስን፣ ሀገር ማውደምንና ሀገር ማዳከምን ዓላማ አድርጎ ከሃይማኖት ከብሔራዊነት ከሌና የተራቆተ በሆነ መልኩ በውሸት በቅጥፈትና እውነትን በማጣመም የሚሰበክለትን የማፍረስ ጉዳይ አይደለም። እውን እንዲሆን ጥረት የምናደርገው የጋራ ስራ የሃይማኖት የህግና የሰብአዊ ጥቅሞችን ለማጎልበት የሚደረገው የጋራን ስራ ነው። እነዚህን ዓላማዎች መሰረት ያደረገውን የጋራ ስራ መንፈስ ለልጆቻችን ማስተማርና በመንፈሳቸው ተቀርጾ የህይወታቸው ስርዓት እንዲሆን ከፍተኛ ምኞት አለን። ያን ጊዜ ህዝቦችን በተለያዩ መስኮች ወደ ተገቢው ታላቅ ደረጃ ከፍ ይላሉ። እዚህ ላይ ልናረጋግጥ የምንወደው ነገር ቢኖር የግብጽ ህዝብ ከልጆቹ መካከል የጋራ ስራ መንፈስ በሚጠናከርበት ጊዜ ሌላው ማህበረሰብ ሊሳካ የማይችል ነው ብሎ የሚገምተውን ነገር በቀላሉ ለሚፈጽም ወይ ሊፈጽም የሚችል መሆኑን ነው። ይህንን እውነት በጥንትም ሆነ በአሁኑ ዘመን የተከናወኑ ተጨባጭ ተግባራት ያረጋግጡታል። ጌታችን ሆይ በሀገራችን በሰላም አኑረን፣ ለመሪዎቻችን ስኬትን ስጥ፣ ሀገራችንን ተንኮለኞች ተንኮልና ከአበላሾች ብልሽትም ጠብቅልን። አሚን።